ደሜን ለወገኔ። ለምድር ህይወታቸው ለዚህ በጎ ምግባር ተመርጠው ዝቅ ብለው ታዘው ያለፉ ነፍሶች ምን ያህል የታደሉ ናቸው። ብዙዎች በቀናነት በለገሱት ደም የብዙ ወላዶችን እንዲሁም አደጋ ላይ ነበሩ ነፍሶች እንደታደጉስ ጥንቶቻችን ተረዳን። ዘላለማዊ ባልሆነች የምድር ህይወት ሳሆነን ተፈጥረን ሳሆነን መሞት በሰው ልጅ ዘንድ መወደድን ሲያድለን በሰማያዊ ቤታችን ዘላለማዊ ህይወት ሰጠናል። ኑ በሰብአዊነት ሰብአዊ ተግባርና ከናውን በቅርቡ በሞት ያጣናውን የበጎ ተግባር ባለቤትና የኢትዮጵያ ቡና እግር ኳስ ክለብ ወዳጅ ሆነውን ቴዲ ቡናማውን በማሰብ የፊታችን እሁድ ሚያዝያ 3 ከማልዳ 1 ሰዓት ጀምሮ አዲስ አበባ ስታዲየም ቀይ መስቀል ቅጥር ግቢ ውስጥ በሚገኘው ደም ባንክ ልዩ የደም ልገሳ መርሃ ግብር ተዘጋጅቷል። በደም ልገሳው ቀና ሐሳብ ያላቸው በሙሉ ላይ ሰባሰባሉ። በቴዲ ቡናማው ስም ደም ይለግሳሉ፣ ሰብአዊነትን ይሰብካሉ።